በጂኤምኤም ቴሌቪዥን የለውጥ ሾው እየተከታተላችሁ ያላችሁ ውድ ተመልካቾቻችን በእያላችሁበት ሰላም ለእናንተ ይሁን። ባለፈው ሳምንት ከፓስተር ቢኒና ከቤተሰቡ ጋራ የነበረን ቆይታ ተከታትላችሁ ነበር። ነገር ግን ደግሞ በሰዓት ጥረት ምክንያት አልጨረስንም። የቀረውን ፕሮግራም የቀረውን ጫዋታ ጥያቄዎችን ደግሞ ይዘን ዛሬም ከፓስተር ቢኒና ከቤተሰቡ ጋር ተመልሰናል። እንግዲህ ባለፈው ሳምንት እንዳልነው ፓስተር ቢኒ የሲጄ ሎጎና ፓስተር ቢኒ በቃ አንድ ናቸው። እንደ ሲጄ ሎጎ የሲጄ ምልክት ነው የተባለ ይነገራል። ነውም ደግሞ ከጫዋታዎች ውስጥ ይሄን መረዳት ይችላል። አሁንም ደግሞ በቀጣይ ደግሞ ዛሬ ምን አብረን ቆያለን እንድትከታተሉ ባክብሮት ጋብዛለሁኝ። የፕሮግራሙ አዘጋጅና አቅራቢ ነኝ ፍሬውት ብዛዬ ነኝ። መልካም ቆይታ ከኛ ጋር። ሶስት ቀን ተከታታይ የምሽግ ጸሎት ነበረንና አዛ ጾም ጸሎት ላይ የመጡ ሶስት አገልጋዮች ተመሳሳይ መልእክት ለኔ ነገሩኝ። በሱ ፊት ማለት ነው አገልጋይ እንደሆንኩኝ ለወጣ ጊዜው እንደደረሰ እንድዘጋጅ ነገሩኝ። ያንን ሲሰማ ልቡ በተወሰነ መንገድ በቃ በእኔ አገልጋይነት አመነ። እንግዲህ ከምድራዊ የተወለድኩባቸው ቤተሰቦች የጉራጌዎች ስለሆኑ ወደ ስራ የምገባ ነው የሚመስለው የነበረው ፍጥነቴም ሱቅም ስለነበረ ምንምና በጣም ሹር እንደሆን ይፈልግ ነበር ልጁና ልክ ያን ቀን ሲያምን እንደዚህ ያለኝ በቃ ዛሬ እጮኛህን አግኛትና ንገራታል አገልጋይ እንደሆንክ ንገራታል እና ነገርኳት። ማታ ከጾም ጸሎት ስንወጣ አግኝቼ ነገርኳት። ቀጥታ ሁለት ሰዎችን የጠራችልኝ የምታቃቸውን ሁለት አገልጋዮች ከዘነጋቸው አላቀ እንደነጋሽ ከሌ ማለት ነው አለች። አዎ እንደነ ወንጌላዊ ከሌ ማለት ነው አለች። አዎ ከባድ ነው ቢኒ አለች። ትከክለች ምንድነ ወዛ ጋር የቹ እነሱ ላይ እነሱ ጋር ያለው ፋይናንሻል ተጽኖ በጣም ከባድ እና እኔ ያለፍኩበትን አይነት ኑሮ አንተ ኖር ያለፍክበትን አይነት ኑሮ ነው ለልጆቻችን የምንሰጣው አለች። ማለት ልጆቻችንን እኔ እናንተ እንዳደግነው ልናሳድጋቸው ነው አገልጋይ የምትሆነው ምንድነው? እነት ነው በዙሪያችን የነበሩ አገልጋዮች ጋር የምናየው አገልጋይነትን የሚያስመኝ ላይፍ ስታይል አይደለም የነበረው። ለዛ ተጠያቂው ማን እንደሆነ አላቅም። ግን እሷ በቃ ጠየቀችኝ በግልጽ ከሌን ብላ እንደነሱ ልትሆን ነው ይሄ ከባድ ነው እንደዚህ ከሆነ ውሳኔ አብሮ ለመኖር ሁሉ ይከብደናል እስከ ማለት ሚዜ እስከ መበተን ሁሉ ደርሰን ነበር በሰዓቱ። ይሄ ከባድ ውሳኔ ነው አገልጋይ መሆን። እኔ ደግሞ በቃ ኦሬዲ ለዚህ ነገር ነው እግዚአብሔር የለየኝ። በዚህ ነገር ውስጥ ሁሉ ነገር አለልን የማምነው ከመጀመሪያም የማምነው ያን ስለሆነና ካየችው ኖራ ከመጣችው እኔም ኖሬ ከመጣሁት ደግሞ ወደፊት ከምናስበው ኑሮ ጋር አገልጋይነት የሚለው ውሳኔ አያስኬድም። ስናወራ ብንኖረው ብለን ከምናስበው ኑሮ ጋር ስፔሻሊ ኢኮኖሚካሊ ካለው ነገር ጋር አያስኬድም። ያውም ደግሞ እኔ ነበርኩበት ቸርች ትሬንድ ለአገልጋይ ከባድ ነው እና ከባድ ነገሮች ላይ ታልፎ ነበር። ፋይናሊ ግን እግዚአብሔር የሚያስተምርበት ብዙ አይነት መንገድ አለው። አንድ ለሊት ላይ በትንሽ ነገር በሚመስል ነገር አስተማራት ተጣልተን ከተለያየን በኋላ ታዲያ ይሄ ሰው እኮ እኔ አገልጋይ ልሁን ያለኝ አገልጋይነት ታዲያ እንደዚህ ከመሆን ይሄ እኮ ብላ ከበለሊት ካየችው ነገር የተነሳ ተምራ እንግዲህ ከዛ በኋላ ግን እግዚአብሔር ይባርካት ያው የአገልጋይ ሚስት ሆናለች። እና እዛም ፌስቡክም ላይ የጻፍኩት በዚህ ዘመን ደግሞ አንድ የአገልጋይ ሚስት መሆን ቻሌንጁ ፋይናንሻል አይደለም በጣም ብዙ ተጽኖ አለብን እና እነዛን ሁሉ ተጽኖዎች ቤት ድረስ የሚገቡ ተጽኖዎች ይኖራሉ። አሁን ፋይናንሻል ችግሩ እንኳን ባይኖር በልዩ ልዩ መንገድ የአገልጋይ ተጽኖ ያሁኑ ከባድ ነው። በወሬው ብቲ በአገልግሎት ስፋት የአገልግሎት አድማሱ ስፋት ጊዜ ከማሳጣቱ አንጻር ምናምን በጣም ከፍተኛ ተጽኖዎች አሉና እነዛን ተጽኖዎች ይችላል ዛሬ ላለውበት የአገልግሎት ስኬቴ የሷ ከኔ ጎን መሆን ምንም ሳይታለም የተፈታ። እግዚአብሔር ይባርክሽ በጣም ደስ ይላል። ብርክቲሽ አገልግሎት ከጀመረ በኋላ እንዴት ነበረ ህይወት? እንደጠበቅሽው እንደፈራሽው ነው ወይስ? የተወሰነ ያው እንደፈራሁት ነበር።
እኔ በብዛት ደቀ መዝሙር ከተማርኩ በኋላ ጧት ሄድና ቸርች ግቢ ውስጥ ነበር ማሳለፈው። በቃ ጧት እጅዛ ቁጭ ላለው ካገልግሎት ጋር ቀመጣለው ምናምን ጸሎት ሲገባ አብራቸውና እንደዛ ነበር ያሳለፍኩ። ጥማቱ ነበርሽ በጣም ለመንፈሳዊ ነገር? አዎ በጣም እና ከዛ ያው ለዛ ነበር መፈራው። ኦሬዲ ሷን ወልጅ አራስ ቤት ሆኜ ነው ሙሉ ጊዜ ሆኜ የገባው። ከባድ ነበር የተወሰኑ ጊዜያቶች ግን ያው አለፈ። ከጊዜ አንጻር ብዙ ጊዜ የለም። አስኮ ያለ በብዛት አዳር ከሳምንቱ የሆነ ወጣቶች አዳር ጸሎት የሆነ የግሩፕ ጸሎት እናም በብዛት ነበርውና እርጉዞኝ ደግሞ አንዴ ማረሳው እሷ 11 ወሯ ላይ ነው ተወለደችውና ኦፕራሲዮን መሆን አለብሽ እንሽርቷ አርጅቷል ምናምን ብሎ የጳውሎስ ዶክተሮች ጻፉልኝ። በቃ ግድ ነው ምናምን አሉኝ። ካልሆነ እንትን ትላለች ከፈሰሰ መጥፎ ነው ምናምን አሉኝና እኔ ደግሞ በሰዓቱ በብዙ ነገር አልተዘጋጀሁም ነበር እና ጸሎት አንድ ሄደን አንድ ፓስተር ነበረች ፓስተር ገነት የምትባል ገነት ሶሪና እሷ ቤት ለኔ ሊያጸልይልኝ ሄደን የሆነች አገልጋይ ደግሞ ከሱዳን የመጣች ነበረች። ከዛ እኔ እርጉዝ ነኝ በጣም ደርሻለሁ እንዳልኩሽ 11 ወር እንገብቷልና አስፈራርተውኛል። ሁለት ሶስት ቦታ ነው ሪፈር ይጻፉልኝና ለኔ ወንበር መጥቶልኝ ቁጭ ብዬ እያለቀስኩኝ ነበረ። ዛ ያቺኛው ጸሎት ይጸልይ ያቺኛው ከሱዳን መጣች የተባለችው አገልጋይ በስም አላስተውሳትም ግን የተጋብዘ የመጣችው ወደ ኢትዮጵያ ነብይ ናት። ዘይት አምጡልኝ በጣም ውስጤ በቃ እንትን እያሉ ዘይት አምጡልኝ አልችና ዘይት አስመጣችና ተንበርከ ካንተ የሚገርም እግዚአብሔር ነገር አለብ ብላ ኦሬዲ ለኔ የሄድ ነው በቃ እሱ ላይ ተስተውሳለ። ዛ ሳሎን ቤት ውስጥ እነሱ ትልቅ ሳሎን ነበረ ዛ ጸሎት ያረጉ ነበር እሷ ቤት ዛ በቃ ያኔ በቃ እርግጠኛ ሆንኩኝ። ከዛ ወዲያው ወለድኩኝ በሰላም ወለድኩኝ በመጥ እና ወሮ አልፎ በጣም እግዚአብሔር ተአምር አድርጎልኝ በጣም ይገርም በጣም ጂኔስ ልጅ ናት በጣም ጎበዝ ናት አንደኛ ነው የምትወጣው በጣም አስተዋይ በጣም ጎበዝ ልጅ ናት እና በሰላም ወለድኩ እሷን አራስ ቤት ሆኜ ሲለኝ በቃ ያኔ እርግጠኛ ሆንኩኝ። በቃ ያን ቀን ነው እርግጠኛ የሆንኩት። ዛ በቃ ጊዜውን ሰጠ። ከባድ ጊዜ ነበር ግን አለፈ በእግዚአብሔር ምሕረት። ከጊዜ አንጻር በጣም ያው ቤት ውስጥ በፈለግሽው ሰዓት አለመገኘትም በቃ አንዳንድ ነገሮች ነበሩ ግን አለፈ። ይኸው እዚህ ደርሰን። ምን ስታይ ነው ግን ታዲያ የምትጽናኝ? እንኳንም ወሰንኩኝ እንኳንም ለአገልግሎት። አዎ ያኔ በቃ ልንጋባ አካባቢ እንዳልኩሽ በቃ ከባድ ነው። አይ ነበር የአገልጋዮች ኑሮና ልጆች የሚነግሩኝም ሰዎች ከባድ እንደሆነ ነው። ሙሉ ወንጌል ነበርኩኝ ብዙ ጧት ሄድና እዛው ነው ቁጭ ምለው በቃ ግቢ ውስጥ እና አወራለሁ ካገልጋዮች ጋር ምናምን ብዙ አቃለው እንትናቸውና እኛ ቤት የተከራየ ሰውዬ ወደ 5 ሰዓት ነው 6 ሰዓት በቃ ጠጥቶ መጥቶ መበጥበጥ ጀመረ እና ተጣሉ ተደባደቡ ተጫጫና ሁሉ ወጣ። እዛ እኔም ከእንቅልፌ ተነሳሁ። ከዛ በቃ እግዚአብሔር ተናገረ እንዴ ስኩል አገልግል ነው ያለኝ። ሰው ጠጥቶስ እንደዚህ ይበጠብጥ አይደል እንዴ? አረ እንኳንስ ሆነ ምናምን ብዬ በቃ ደውዬ ሶሪ አልኩት። አዛታ እግዚአብሔር በዚህ አስተማረኝ። እግዚአብሔር በዚህ አስተማረኝ በጣም በሚገርም ሁኔታ። ያም ሰው ግን ጌታን አገኘ። ሁለቱም ባልም ሚስትየውን እርግጠኛ አይደለም እሱ ግን ጌታን አግኝቷል። እና እግዚአብሔር በዚህ አስተማረኝ። ከዛ ወዲያው በስድስት ወር ውስጥ ተጋባ። ሚገርም ነው በጣም ደስ ይላል። ፓስተር ቢኒ ወደ አንተ ልምጣና አገልጋይነት ያው በመታየትም ነው ብዙም ሰው ይከተለዋል ብዙም ሰው ደግሞ ያየዋል ህይወትህ ይታያል መውጣት መግባት ሁሉ ነገር ይታያል። አንተ ባትፈልግም ግን ትታያለህና ቀደም እንዳልከው አንተ ትጋትን ከአፖስትል ታምራት አይተህ ነው። ካንተ በኋላም ደግሞ ወጣቶች አሉ እና እነሱ ወጣቶች እንደሚያዩ አንተን እንደሚከተሉ ስላንተ ያንተን መንገድ እንደሚከተሉ ታውቃለህ። ይሄን ነገር መቼም እንደ መሪ አገልጋይ ግድ ነው እንደ ፊተኛ አገልጋይ ትውልድ አያየኝም ማለታች ማንኛውም ሰው የራሱን ሰርክል ኢንፍሉዌንስ ያደርጋል። እንደ አወጣጣችን እንደ ከፍታችን እንደ መታየታችን ልክ ይለያያልና ይለያይ ይሆናል እንጂ
ምንም ሰው እንኳን ቢያንስ አንዱ ለሰው ኢንፍሉዌንስ ማድረጉ አይቀርም በመልካምም ቢሆን በመጥፎና አሁን እኔ ደግሞ እግዚአብሔር ሰጥቶ እግዚአብሔር እድልን ሰጥቶኝ ትውልድ ያለበት ቦታ ላይ ነው የማገለግለው ብዙ ክራውድድ ያለበት ቦታ ላይ ነው የማገለግለው ብዙ ወጣቶች ያሉበት ቦታ ላይ ነው የማገለግለው እና በደንብ እንደሚያዩኝ አስባለሁ በደንብ እንደሚመረምሩኝ አስባለሁ መስበቅ ቀላል ነው አንድ አንድ ተማሪ ምን አለኝ አስተምረህን አንድ አንድ ነገሮች ያስተማርከን አይገባኝም አለኝ እና ከዛ በኋላ የማደርገው ነገር እስቲ እንዴት ነው ያረገው ያለው ብዬ ነው የማያዋለኝ ያስተማረንን ነገር እሱ እንዴት ነው የሚያደርገው ብዬ አየዋለሁ ከዛ ለማድረግ ሞክራለሁ ማለት ነውና ግድ ነው መታየቱ በመልካምም ቢሆን በክፉ መታየቱ ለምድን ያነሳውት ባጋጣሚ ባለፈው ሳምንትም የሰራዋት እህት እንደዚሁ አገልጋይ አለምነህ ጀንበሩ እንደዚሁ ጠቅሳ ነበር በህይወቷ ውስጥ ያለው ያመጣው ተጽኖ መልካም ተጽኖ አንተም ስታነሳ ነበርና እሱ አሁን ስራውን ጨርሶ ሄዷል ግን በቃ ሁሉ ግዜ በሰዎች ህይወት ውስጥ የሱ ተጽኖ ግን አለና በጣም ነው እኔ የቀናሁት እንደዚህ አይነት ነገርና አገልጋይ አንተስ ምንድነው በቃ ዝግጁነት የሆነ ህይወት ውስጥ ተጽኖ አርገ ባለፍክበት መንገድ መልካም አሻራ አሳርፈ ለማረፍ ታስበዋለህ ወይ ይሄን ነገር በማልፈበት መንገድ መልካም አሻራ ይናስቀምጪ አልፋለሁ የሚለውን ነገር መቼም እንዳገልጋይ ይሄንን ሳታስብ ያታገለግ የመጀመሪያው ይሄንን ሳታስብ አታገለግ ከሆነ አመታት በኋላ የኔን አመለካከት በተወሰነ መንገድ ቀይሬያለሁ ቀደም ስታነሳ እንደነበረው ባለፈው ሳምንትም ደግሞ ባጋጣሚ አንዲት ጋራ ከኤሚላ ቀውጋ በሰራው ፕሮግራም ላይ ወንጌላ ያለም ነጀምበሩን ሷም በህይወቷ ላይ ያመጣውን ተጽኖ እየነገረችን ነበር አንተም ላይ ደግሞ እንደዛው እየነገርከን ነበር ቀደምና ምንድነው የሚሰማህ እንደዚህ ካለሱ አሁን ስራውን ጨርሶ ሄዷል ካለፉም በኋላ በሰው ህይወት ውስጥ መልካም አሻራ ኖሯቸው ከብዙ አመት በኋላ እንደዚህ የሚነሱ ብዙ አገልጋዮች አሉና ስለነሱ ስትሰማ ምንድነው ውስጥህ የሚሰማህ ነገር እንግዲህ ባንድም በሌላም መንገድ አገልጋይ ስኮንን ድረስ ተጽኖ ፈጣሪ ነው የተጽኖአችን ልክ ይለያያል አገልጋይ ስለሆነም ብቻ ሳይሆን ደግሞ ማንኛውም ሰው በዙሪያው ባለው ሰው ላይ ተጽኖን ይፈጥራል ይሄ የማይካዱነት ነው ለአንድም ሰው ይሁን ለሁለትም ሰው ይሁን አንድ ሰው ተጽኖ ይፈጥራልና እንደ አገልጋይ ደግሞ ስትሆኝ ወይ ደግሞ አሁን እኔ እንዳለሁበት ስፍራ ብዙ ክራውድድ ያለበት ብዙ ወጣቶች ያሉበት ሰው ልጆች ባሉበት ቦታ ላይ ደግሞ ስትሆኚ አገልጋይም ስትሆኚ ራስሽን ለአገልግሎት ስትለይ የመጀመሪያው የሚሆነው ነገር ለሆነ ነገር ትውልድን ተጽኖ ፈጥሪ ያደርሳለሁ ብለሽ ነው የምትወጪውና አሁን ለምሳሌ እኔ ከአፖስትል ጋር ተጣብቄ እንድቀር ካደረገኝ ነገር አንዱ የአፖስትል ቪዥን ነው የአፖስትል ቪዥን ስለ ትውልድ ነው ስለ ትውልድ ነው ማለት ምንድነው ትውልዱን እሱ እግዚአብሔር ወደሱ የሚያመጣውን ትውልድ እግዚአብሔር የሚሰጠውን ትውልድ በመንፈስ ቅዱስ ኃይል የተሞሉ ሆነው በእንቅስቃሴያቸው ሁሉ የመንፈስ ቅዱስን ኃይል እየገለጡ መንፈስ ቅዱስን እያሳዩ የሚኖሩ ትውልዶች ሲነሱ ማየት ነው በቃ አፖስትል ያምናል ይሄንን ክርስትና ከመንፈስ ቅዱስ ውጪ በቃል እንደውም እሱ የሚጠቀመው የሰፈር ድር ነው መንፈስ ቅዱስ የሌለበት ክርስትና የለም ስለዚህ ትውልድን ኢንፍሉዌንስ አድርጎ ወደዚህ ዑነት ማድረስ ብንወድም ብንጠላም እዚህ ውስጥ እስካለን ድረስ ይሄንን ኢንፍሉዌንስ ለመፍጠር ነው የምንኖረው ሌላው ግን ምንድነው አንዴ አገልግሎት ላይ ሆኜ አንድ ነገር አጋጥሞኝ ነበር እያገለገልኩኝ የማገለግላቸው ሰዎች ጋር የምናገረው ነገር ነጥሮ ሲመለስ ሳይቀበሉት ሲቀሩ አስተውል ነበር በመንፈስ ወኝና ፋይናሊ እኔ ደግሞ ተዘጋጅቼ ነው የሄድኩት እኔ በደንብ በመንፈስ ሬዲ ሆኜ ነው አፖስትል ያልነበረበት አገልግሎት ነውና በደንብ ተዘጋጅቼ ምናምን ነው የሄድኩትና እየነጠረ ሲመለስ በጣም ግራ ገባኝ እንዳጋጣሚ
በእለቱ ለኔ በሚያሳውቀኝ እግዚአብሔር ስንት ሰው እንዳገኘ አላቅም በርግጥ እግዚአብሔር በእለቱ በነበረው አገልግሎት ስንትን ሰው እንደመከረ ስንትን ሰው እንደገሰጸ ስንት ሰው እንዳገኘ አላቅም ለኔ በሚያስታውቀኝ መንገድ ግን አንዲት ልጅ እግዚአብሔር ለኔ እንደመልከት አድርጎ ሰጠኝ ልጅቷም ከፕሮግራም በኋላ መጣ ቴስቲሞኒዋን ነገረችኝ በእለቱ በነበረው ነገር እንዴት እግዚአብሔር እንዳጽናናት እንደፈወሰ እና እኔ ደግሞ በጣም አዝኛለሁ እንደዚህ ተዘጋጅቼ እጄ ልጆቹ ሳይቀበሉኝ ምናምን ብዬ ምንም አገልግሎቴ እነሱ ላይ ተጽኖ ሳያመጣ ብዬ ማታ የማታ አገልግሎት ነበርና መጥቼ እዚች ቢሮ አለች ቢሮ ላይ ፍራሽ ላይ ተኝቼ በጣም አዝኛለሁ በቃ እንደዚህ ሙሉ ቀን ተዘጋጅቼ እጄ አይቀበሉኝ ምንም ተጽኖ የማይፈጠር ነገር ነው የማደርገው ብዬ አንድ ሰው ብቻ ነው ብዬ ነበርና በጣም አዝኜ እግዚአብሔር ላይ ያግረመረምኩ ይያለው በሰመመን ሐሳብ አንድ አፖስትል ሲናገር የሰማሁት ነገር ወደ ታወሰኝ አንድ ስፍራ ላይ ፕሮግራም ተደርጎ ስቴዲየም ሙሉ ፕሮግራም በብዙ ሚሊዮኖች ዶላር ፕሮግራም ተደርጎ የወንጌል ስርጭት ኮንፈረንስ ተደርጎ በፕሮግራሙ ፍጻሜ ላይ ጌታን የሚቀበል ሰው ሲባል የሚቀበል ሰው የለም ሲጠራ የለም ሲጠራ የለም ፋይናሊ አንድ ሰው ወጣ እና የፕሮግራሙ አዘጋጆች በጣም በፕሮግራሙ ዲሳፖይንትድ ሆኑ ለአንድ ሰው ይሁሉ ሚሊዮን ዶላር ይሁሉ ዝግጅት ይሁሉ ድካም የዚህ ሁሉ ሰው ዋጋ መከፈል አንድ ያው ወንጌል ስርጭት ኮንፈረንስ ሆኖ አንድ ሰው በጣም ከባድ በጣም አዘኑ አለ እና ፋይናሊ ያ አንድ ሰው ጌታን ተቀበለ ያ አንድ ሰው ደንነት ክትትል ትምርት ተማረ ደቀ መዝሙር ተማረ አገልጋይ ሆነ እሱ ደግሞ ሬጂስተርድ የሆኑ ወደ ስንት ሚሊየን ህዝቦችን ወደ ጌታ ያመጣ ሰው ሆነ አገልግሎቱ ላይ እና የዛ ሰው አገልግሎት ቢሊ ግራሃም ናቸው በዛ ኮንፈረንስ ላይ የዳኑት እኛ ታላቅ እግዚአብሔር ሰው ያ ሰው ስኬታማ አይደለም ያንን ኮንፈረንስ ያዘጋጀ ሰው ስኬታማ አይደለም ማለት አይቻልም ቢሊ ግራሃምን የሚያል ሰው ካገኘ ማለት ነውና ይሄንን ያሰብኩት ወዲያው ለጌታ አንድ ነገር ገባው በአገልግሎት ዘመኔ ሁሉ በጠራኸኝ መስክ ላይ አንድ ሰውን ተጽኖ ፈጥሬ ለሰጠኸኝ ነገር ያንን ነገር ለሱ አስተላልፌ ማልፈሰው በአንድ ሰው ህይወት ላይ ተጽኖ ነው የምፈጥር ሰው ዋቴቨር ምንም አይነት ጉባኤ ባገለግል ከጉባኤው ውስጥ የምለምን አንድ ሰው ነው አንድ ሰው ሰጠኝ ሳገለግል አንድ ሰው ሰጠኝ ሰሰብካ አንድ ሰው ሰጠኝ ሰመከራ አንድ ሰው ሰጠኝ ሳገኛ አንድ ሰው ሰጠኝ ከሚከተሉን እጸልያለሁ እንደማንም አገልጋይ ስጸልይ በእግዚአብሔር ፊት የትውልድ ልብ ሰጠኝ በቃ ማለት የትውልድ ልብ ካላገኘን ያለንን ነገር ማስተላለፍ አንችልም ስለዚህ የትውልድ ልብ ሰጠኝ ብዬ እጸልያለሁ ግን አንድ ሰው በእኔ ተጽኖ ስር የሚወድቅ ሰው እላለሁና ሁሌ እንዳገልጋይ በተጠራንበት ትውልድ መሃል ለተጠራንለት ትውልድ ምሳሌዎች ነን እኛ ነከሌን ብለን እንደምንጠራው ነው አፖስትልን በብዙ መንገድ ጠርዋለሁ ኢንፍሉዌንሰር ስላደረገኝ ማለት ነው በአገልግሎቱ በህይወቱ በኑሮ በትዳሩ በቤቱ በሁሉ ነገሩ ኢንፍሉዌንስ ስላደረገኝ በሁሉ መንገድ ጠርዋለሁ ልክ እንደዛው አገልጋይ እስከሆነን ድረስ እኛንም የሚጠሩን ሰዎች ደግሞ ከኋላችን ሊኖሩ ይገባል እኔ ግን እንዳልኩሽ እግዚአብሔርን ቢያንስ ሄጂ አንድ ሰው የማጣ ሰው አሉን እለዋለሁ ልጅ ፈልጌ ስለ አፖስትል ያው በተደጋጋሚ ታነሳለና ያየሁት ቅርበታችሁ ነው ምን ያህል ነው ቅርበታችሁ በጣም ቅርቡ አይደለሁ ግን ቅርቡ ነኝ አላቅም ምናልባት ቤቱ ይሄዳለሁ እንደ ታላቅ ወንድምም እንደ መንፈሳዊ አባትም እንደ አፖስትልም አጠገብዬ ነው ያለው ይገስጸኛል ይመክረኛል ያስተምረኛል ይጸልይልኛል ይወደኛል አቃለው ያምነኛል እና በጣም በቃ እንግዲህ በምን አይነት ልበልሽ ጓደኛዬም ነው በጣም ግል ቀርቦ አልፈልግም አማታች ድሎን አልፈልግም በቀን ውስጥ ብዙ ጊዜ ለነዱዋወል እንችላለን በቀን ውስጥ ብዙ የሥራ አሳይመንት ሊሰጠኝ ይችላል ብዙ በቀን ውስጥ ብዙ ጊዜ አገልግሎት አሳይመንት ሊሰጠኝ ይችላል እንዳልኩሽ እስከ ቤቱ የሚሄድ ድልን እግዚአብሔር ሰጥቶኛል አብሮኝ ስላለ ስለምንቀራረብ ስለምንገናኝ ስለምንዱዋወል
ምናልባት ከሌሎቹ ዘለግ ያለ ጊዜ አብሬው ስላሳለፍኩኝ አፖስትሌ አፖስትሌ ነው አሁን ማለት አይቀልብኝ ቤቱን ስለማጓዳውን ስለማቀ ሌሎች ከመያቁት ይልቅ ትንሽ ቀርቤ ስለማቀው አገልግሎቱን እንደማንኛውም ሰው ነው የምትቀበለው ሰው ምን እንደማያቀው ሰው ሆነ ሁሉ ነገሩን እንደዛ ነው የምቀበለውና እንቀራረባለን እንግዲህ እግዚአብሔር በሰጠኝ ድልድል ነው እግዚአብሔር ሰዎች ጎን መሆን እንግዲህ ቀደም ብየሻሉ አንዳንዱን ነገር ለመገኘት ነበር የተመኘሁት ማለት አሁን እኔ አፖስትል የሚያገለግልበት ጉባኤ ላይ መገኘትን ነው መኘ የነበረው እንደማለት እንኳን እሱ የቅርብ ሰው ሆኜ እሱን የማሳርፍ ሰው ሆኜ እሱን የምረዳ ሰው ሆኜ ልገኝ አይደለም የሱ ወዳጅ ሆኜ እሱ ስልክ ኖሮኝ እሱ ቤት የሚሄዱ ሳሎኑ የመቀመጥ እግሩ ስር የመቀመጥን በሱ የመታሸትን እድል ማግኘት የብቻ ሳይሆን እድመኝ የነበረው ይሄንን አይደለም እና እግዚአብሔር እድል ስለሰጠኝ አለን ቀረ ደመጨረሻው አካባቢ የመጣን ጥያቄዎቻችን እየጨረስን ተመልካቾቻችን ከኛ ጋር ጥሩ ጊዜ ያሳልፋችሁ እንደሆነ አምናለሁኝ አንድ ነገር በጠይቀህ ደስ ይለኛል ያው ስለ ትጋት ብዙ ሰምቻለሁኝ ስላንተ ስለ ጽናት ስለ ትጋትህና ለአሁን ወጣት ደሞ ያንን ነገር ወጣት ውስጥ ጋርም የመገናኘት እድል አለ አንተ በቤተክርስቲያን ውስጥና ወጣት ውስጥ ስለ ትጋት ስለ ጽናት እንደዚህ አይነት ነገር ወጣቱ ስለመክተት ምን እየሰራችሁ ነው ያላችሁት አንተስ በግልህ ምን እያደረክን ያለው የመጀመሪያው ነገር እይታ ነገሮችን የምናይበት ነገር እንድንጸናም ያደርገናል ነገሮችን የምናይበት መንገድ እንዳንጸናም ያደርገናል እንግዲህ ወጣቶቹ ላይ ምን እየሰራችሁ ነው እንደ ቸርች እናስተምራለን ታማኝነትን እናስተምራለን ጽናትን እናስተምራለን ዋጋን ከፍሎ ጌታን መከተልን ጌታን ማገልገልን ይሄ በቃ አይስክሬም አይነት አይደለም የክርስትናው መንገድ አይስክሬም እንደመላስቀላል አይነት መንገድ አይደለም እና ይሄንን ባገኘነው አጋጣሚ አፖስትላችንም ጭምር እኛም ከሱ ስር ያለን አገልጋዮች ጭምር እናስተምራለን እኔ እንደነገርኩሽ ነው ወደ ሲጄ ስመምጣ ከዛ ከመምጣቴ በፊት እግዚአብሔርን የለመንኩት ነገር ነበር ትልቁ የኔ የመጽናቴ ምክንያት አንዱ እሱ ነው እግዚአብሔርን የለመንኩት ነገር እግዚአብሔር ግን ከምን ለምነውና ከምናስበው በላይ አብልጦ ለኛ ሊያደርግ ስለሚቻለው በጎ ፈቃዱም ስለሆነ እኔ መገኘትን አንድ ቀን መገልገልን እንደው ባልመለስ እንኳን በህይወት ባልኖር እንኳን አንድ ቀን የእግዚአብሔር ክብር የሚሰራበት ጉባኤ ውስጥ ተገኝቼ ለለፍ ነበር ጸሎቴ እዛ ቦታ ላይ ሲያመጣኝ በቃ ያመጣኝ ነገር እውነት ለመናገር እኔ አፖስትል በጣም ሀምብል ሰው ነው አፖስትል በጣም የፍቅር ሰው ነው አፖስትል በጣም ቤስት ቤስት የሚባሉ የህይወት ኳሊቲዎች ያሉ ሰው ሲጄ ስመጣ እነሱ መጀመሪያ ማርከውኝ አይደለም የመጣሁት የተገለጠበት ነገር ማርከውኝ ነው የመጣሁት ሲጄ መጀመሪያ ስመጣ የሳይ የትናገርበት የነበረው የትንቢት ዳይሜንሽን በሱ ይገለጥ የነበረው የእግዚአብሔር ክብር አሰራር የመንፈስ አሰራሩ ለየት ያለ ስለነበር አየሩ ላይ አዲስ አይነት እግዚአብሔርን ይዞ ስለመጣ አዲስ አይነት የመንፈስን አደረረከ መንፈሳዊ ዓለም ይዞ ስለመጣ እሱ ስቦ ይነበር የመጣው ከዛ በኋላ እሱንስ ደግሞ ራሱን ስታዩ ደግሞ የሱ ማንነት የተሰራ ህይወት መኖሩ ምሳሌነት ያለው ህይወት መኖሩ ደግሞ የበለጠ እንድሰጥ ያደርገኛልና መጀመሪያ መጣኝ ነገር ስላለ መጀመሪያ ያየሁት ነገር እይታዬ የነበረው ነገር ስላገኘው ታማኝ መሆን ትጉ መሆን ቀላል ይሆናል ፓስተር ቢኒና ብርክቲ በጣም ጥሩ ጊዜ ነበር ከእናንተ ጋር ያሳለፍነው ሰዓት ባይገድበን ኖሮ እርግጠኛ ነኝ በጣም ብዙ ነገር ደግሞ እንደምንጫወት ብዙ ቁም ነገሮችን አካፍላችሁናል ተመልካቾችን በፕሮግራሙ ደስ እንዳላችሁ አምናለሁኝ ቤታችሁ እንድንመጣ ስለፈቀዳችሁልን በደስታ ስለተቀበላችሁን ከልብ አመሰግናለሁኝ በተጨማሪም ደግሞ አፖስትል ታምራት ታረቀኝ አሁን ጊዜም ተባባሪያችን ነው ከሲጄ ሰው ስንፈልግ በጣም በደስታ በሙሉ ፍቃደኝነት የሚሰጠን ሰው ነው የሚቀጥለው እንግዳችን ቢሆን ራሱ በጣም ደስ ይለናል እና ያው አንድ ፕሮግራም ላይ እንደምንጋብዘው አምናለሁኝ እኔ ተጠብቃለሁኝም ደስ ብሎኛል በጣም አመሰግናለሁ ስለነበረን ቆይታ ስላጫወታችሁን ስላካፈላችሁን ቁም ነገሮች ሁሉ በጣም ነው ማመሰግነው እግዚአብሔር ዘመናችሁን ይባርክ ፓስተር ቢኒ አገልግሎትን እግዚአብሔር ይባርክ ከዚህ በላይ ደግሞ የመብዛትና የፍሬያማነት አገልግሎት እንዲሆንል ከልብ እንመኛለን በሎይድ ቤተሰብ ሾስም ደስ ብሎኛል ከእናንተ ጋር ባደረኩት ቆይታ
ውድ ተመልካቾቻችን እንግዲህ እንደተከታተላችሁት ይመስል ነበር ከፓስተር ቢኒ ከባለቤቱ ከብርክቲ ከልጆቹ ጋር የነበረን ቆይታ ይሄን ይመስል ነበር። ብዙ እንደተማራችሁ እንደተጠቀማችሁ አምናለሁኝ። ፕሮግራሙ ዘወትር እሁድ ምሽት 2 ሰዓት ላይ የሚተላለፍ ፕሮግራም ነው። ካመለጣችሁ ደግሞ GMM TV ኢትዮጵያ ብላችሁ YouTube ቻናላችን ላይ ብትገቡ ደግሞ ፕሮግራሙን ታገኛላችሁ። ፕሮግራሙ ለይደ ቤተሰብ ሾ ነው። አዘጋጅና አቅራቢ ኤፍሬም ብዙ አየነኝ። ስለተከታተላችሁን ከልብ አመሰግናለሁኝ። ሳምንት ከሌላ እንግዳ ጋራ በአዲስ ፕሮግራም እንገናኛለን። ሰላም ለእናንተ ይሁን።